የፋሽስት አብይ አህመድ ሰራዊት በሸዋሮቢት ከተማ በነበረበት ወቅት ዜጎችን በግፍ ሲገድል እንደነበር የሸዋሮቢት ከተማ ነዋሪዎች ገለጹ። ነዋሪዎቹ አክለውም በትግራይ ሰራዊት ህዝባዊነት እጅግ እንደተገረሙ ገልጸዋል። ባልደረባችን አንገሶም አብርሃ በስፍራው ተገኝቶ ያጠናቀረውን ዘገባ እንደሚከተለው ይቀርባል። ጀግናው የትግራይ ሰራዊት የሸዋሮቢት ከተማን በመቆጣጠር ደብረ ሲናን አልፎ አሁን ወደ ደብረ ብርሃን እየገሰገሰ ይገኛል። እንግዲህ የትግራይ ሰራዊት በተቆጣጠራቸው አካባቢዎች የሚኖሩ ነዋሪዎችም ስለ ትግራይ ሰራዊት የተነገራቸውና በአካል ያዩት እጅግ የተለያየ መሆኑ እየነገሩን ይገኛሉ። 01 ቀበሌ ሸዋሮቢት ነዋሪ ነኝ። ተስፋዬ ግርማ ሞት በቃ የሚባሉ ባለቤቴ ነው። በቃ እየፈራው ነበር መጀመሪያ እንደገቡ ማለት ነው። ሌሊት ወደ 6 ሰዓት ገደማ አካባቢ ነው እዚህ ሲገቡ፣ እኔ አልወጣው ወጣው ውጭ አደርኩኝ። የዛን ቀን ማለት ነው አይኔ እያየ እንደዚህ ከሚሆን በማለት ከዛ ጠዋት ወጣው ከተደበቅኩበት። ሁኔታውን ሳጣራ ሰው ያለበትን እንዳውም አይነኩ፣ ሰው የሌለበት ግድ ነው መፈተሽ አለበት ማንነቱ ምንነቱ ለማጣራት ማለት ነው። እዚያ ያለቀ እኔ ጋር በሬም አልተነካም ምንም አልተነካም። ስቲል አሁን ድረስ ያለው ነገር እኔ እንደጠበቅኩት ሳይሆን ግልባጩን ያገኘሁት በመሰረቱ ማለት ነው። እውነት ለመናገር የወጡት ወደ ላይ የወጡት መጥተው እዚህ ቤታቸውን ቢጠብቁ ይሻላል እንጂ ሌባ እየዘረፋቸው ስለሆነ ኑ ነው የምለው። በራሴ አስተያየት የምሰጣቸው እዚህ መጥተው ንብረታቸውን ቢጠብቁ ይሻላል። አስቻለው እባላለሁ። ኖረው እዚህ ነው የትውልድ ቦታ፣ ወደዛ ወሎ ነው ይባል ነበር። ከዛ ሲገና መጣ ምናምን ሲባልም ህዝቡ እንደዚህ በቃ ከተማው ነዋሪ ምናምን ለቆ ነበረ እና ጓደኞቹም እንደዚሁ በቃ እንሽሽ ምናምን ለምን አራህ እንሄድ ምናምን ሲባል ሌሊት ሁሉ እንደዚህ ገቡ ሲሉኝ አይ እኔ እንግዲህ የትም አልሄድም። ከዛም እዚህ የሰው ሀገር ነው እዛ ምንም የለኝ የሚሄድበት ምናምን ብዬ እዚህ ኖር አለው። ግን እስካሁን የሚጎራውና ያለው ተግባር በጣም የተለያየ ነው። ምክንያቱም የግድያ ነገር ምንም እስካሁን አላየውም አልሰማውም። ግን ቤት ተቀምጬ ምንም ማደርገው ሲጠፋብኝ ወጣው ዝም ብዬ አስፋልት እንደዚሁ በቃ የሆንኩትን ልሁን ብዬ እስካሁንም በቃ ያለ ነገር ምንም አዲስ ነገር አላገኘሁም። ሙሉጌታ አንደበት እባላለሁ። እዚህ 01 ቀበሌ ነው የምኖረው። እኛ በሚዲያ የምንሰማውና እዚህ የምንሰማው አንድ አይደለም። አሁን እኔ ለምሳሌ ሂጄ ነበረ። አሁን እሷን ለማምጣት ስሄድ ስመጣ ከአርማን አንስቼ ስመጣ ምንም ነገር የሆንኩት ነገር የለም። ልጄና ሚስቴን ይዤ ገብቻለሁ። አሁን ሁርለታ ነው የገባሁት። ምንም የሆንኩት ነገር የለም። እንክብካቤያቸውም አሪፍ ነው፣ እንደውም ይበልጥ ነው። በቃ እንክብካቤያቸው አሪፍ ነው። እስካሁን አለው በቃ ልጄና ሚስቴን ይዤ። የአማራ ክልል ተስፋፊ ኃይሎች ግን ለህዝቡ እየነገሩት ያሉት ነገር ሌላ ነው። የትግራይ ሰራዊት ጨፍጫፊ ነው፣ የትግራይ ሰራዊት ይገላል በማለት ህብረተሰቡ ወደማያውቀው እጅግ ከባድ ሁኔታ እየከተቱት ይገኛሉ። በከተማው የቆየው ህዝብ ግን በሰላም ተረጋግቶ ኑሮውን እየኖረ እንደሚገኝ በአካል ተገኝቶ ነግረውናል። እኔ በቃ ሲመጡ ወንዶች ከፊት ያሰልፋሉ፣ ግንባር ቀደም ትሆናላችሁ፣ ከፊት ተሰልፋችሁ ትሄዳላችሁ። ሁለተኛ ደግሞ እስከ መረሸንም ደረጃ ድረሳል አልሄድም ካላችሁ። ደሴ ላይ ይህን ያህል ሰው ሞተ ሲባል ሰምተናል። ኮምቦልቻ ላይ እንደዚህ መቶ ምናምን ሰው ገደሉ ሲባል ሰምተናል። ግን ያንን ነገር አንድ ሰው ከተማ ላይ እዚህ ጋር ሲሞት አላየሁም። እንደውም በመከላከያ ሲሞት አይቻለሁ በአይኔ ማለት ነው። መታወቂያ አምጣ ኋላ ኪሱ ገብቶ እስኪያወጣ ድረስ እንኳን አልታገሰም። እነዚያ ቢቆዩ እንዲያውም ለእኛ ጉዳት ነበረው ብዬ እናገራለሁ። መጀመሪያ አንገት ይቆርጣሉ፣ እጅ ይቆርጣሉ፣ በቃ ሲመጡባቸው ሽሹ ምናምን ነው። በቃ እንደዚህ ነው ምስሉ ነበረው። እዚያ የሰማን አሁን የሰማነው ጭራሽ አንድ አይደለም ሲጀመር። አሁን የማስተላልፈው ወደ ደብረ ብርሃንም ደብረ ሲናም ላሉት ሰዎች በቃ መጥተው ሰፈራቸውን ቢጠብቁ ይሻላል። በቃ እኔ መኝ እንትንም ነው ነው ተመልሰው መጥተው እቃቸውንም ሰፈራቸውን እንትን ቢሉ መሻላል ብዬ ነው እንትን። አሁን እኛ ምንም የሆነ ነገርን ነገር የለም። የሚመለስም ወጥቶ የሚመለስም ካለ እኔ አስፓልት ሄጄ ነበር፣ ከተማ ነበር አሉ እነሱ። ግን እስካሁን ምንም ያደረጉት ነገር የለም እላለሁ። እንደዚሁ የትግራይ ሰራዊት ግስጋሴ አሁንም እየቀጠለ ይገኛል። የኮምቦልቻ ከተማ ህዝብ የዕለት ተዕለት ስራውን በሰላማዊ ሁኔታ እያከናወነ መሆኑን የከተማዋ ነዋሪዎች ገለጹ። ነዋሪዎቹ የአማራ ክልል ተስፋፊ ኃይሎች በከተማዋ የትግራይ ሰራዊት ፈጽሞታል እያሉ የሚያወሩት ሀሳብ ፍጹም ከእውነት የራቀ መሆኑን ተናግረዋል። አንገሶም አብርሃ ነዋሪዎቹን አነጋግሮ ተከታዩን ዘገባ አዘጋጅቷል። በኢንዱስትሪ ከተማነቷ እንዲሁም በእንቅስቃሴዋ የምትታወቀው ኮምቦልቻ ከተማ አሁን ወደ እንቅስቃሴዋ ተመልሳለች። የከተማዋ ህብረተሰብም እንግዲህ የዕለት ተዕለት እንቅስቃሴውን ማካሄድ ጀምሯል። የከተማዋ ነዋሪዎችም
እጅግ ሰላማዊ የንቅስቃሴ እንዳለ ነው እየነገሩን ያሉት። የትግራይ ሰራዊትም ሲሰሙትና ሲነገራቸው የነበረውን የሐሰት ፕሮፖጋንዳ ሳይሆን ሌላ ገጽታ እንደተመለከቱበት እጅግ ህዝባዊ ሰራዊት እንደሆነ ተናግሯል ማለት ነው። ዋርነቴ ኮምቦልቻ ነው። ስሜ መሐመድ ይባላል። እኔ ራሴ ከነዋሪዎቹ አንዱ ነኝ። ያው ቀደም ሲል ያው በመከላከያና በነጻ አውጪዎቹ መሃል ትንሽ እንትኖች ነበሩ። ከዛ በኋላ መከላከያ ከሸሸ በኋላ ከተማው በተረጋጋ ሁኔታ ላይ ነው ያለው። ያው ህብረተሰብ የሚጠብቀው ዝም ብሎ አንዳንድ አሉባልታ ነበሩ። እነዛ ነገሮች ሆነው አላገኘናቸው። ስለዚህ ጥሩ ሁኔታ ላይ ነው ያለው። ህብረተሰቡ እየተንቀሳቀሰ ነው። ግብይቱን ያው ከሞላ ጎደል እየፈጸመ ነው። የገበያ ቀን ሮብ እና ቅዳሜ አለ። እሱንም በአግባቡ ገበሬውም አርሶ አደሩም ምርቱን ወደ ገበያ እያወጣ እየሸጠው እየለወጠ ነው ያለው። አርነቴ ቀበሌ 02 በቀድሞ 08 ይባላል። ስሜ መሐመድ አህመድ ሰይድ። አሁን ጥሩ ሰላም ነው ያለው። አዎ ይሄ ነበረ። እኔ ራሴ ቤቴ መጥተው ጠይቀውኛል። እኔ እግሬን ጫማዬን አውልቄ ትገባ ውስጥ ሽጉጥ አለ በጥቆማ ደርሶናል አሉኝ። አዋን አለኝ አልኳቸው። ሳሎኑ እንኳን ረግጠው አልገቡም። እኔ በጣም ማመሰግናቸው ይሄን ነው። ወደ ጓዳ ምን አምጥቷል ምን ያመጣል ብለው እንኳን አልገመቱም። ውጭ ቁመው ነው የጠበቁኝ። ስለዚህ ሌላ ችግር ያለ አይመስለኝም። በጣም ደስ የሚል ነው። ማዘር ድን ብላ የሆነ መጨናነቅ ነበረባት እና ከበርበሬ ወንዝ ወደ እሷ ጋር መጣሁ። በጣም ዲሲፕሊን አላቸው ሲበዛ ማለት ነው። ይሄ ዝም ብለህ ለእንትን የምትናገሩ ሳይሆን ያየሁትን ነው የምናገረው። በጣም ጥሩች ናቸው የከተማዋ ነዋሪዎች። በነገራችን ላይ የትግራይ ሰራዊት ወደ ኮምቦልቻ ሲገባ ከመቶ በላይ ወጣቶች ገድሏል የሚባለው ወሬም ሀሰት መሆኑ ነግረውናል። እኔ አላየሁ። እኔ አሁን ከበርበሬ ወንዝ አካባቢ ነው የምኖረው። ምንም እስካሁን ያየሁት ነገርም የሰማሁት ነገርም የለኝ። ህብረተሰቡ ዝም ብሎ አንዳንድ ባልታ ሚዲያዎች ዝም ብሎ የሚያወሩት ነገር አለ። የማህበራዊ ድረገጹ አንዳንድ ቴሌቪዥን እንዳልከውን የአማራ ክልል ቲቪ የሚያወሩት ነገር ይኖራል። እኛ ግን ሆኖን አላገኘነውም። ማለት መጀመሪያም ተይዞ ነበረ። ዝም ብለው እየቀባጠሩ በስነ ስርዓት ሰኞ ቀን እንኳ ራሱ ትግራይ ሰራዊት ገብቶ አልገቡም ብሎ ሲዘግቡ ነበረ። እኔ በእውነቱ እኔ ይህን ያህል ይመታል ብዬ አልገምትም። ከዛ ውጭ ደግሞ እንግዲህ በተለይም እነ ዲና ሙፍቲ የሚወዛገቡበት ነገር ኮምቦልቻ ከተማ በማን ስር እንዳለች አናቅም ያሉበት፣ እንግዲህ ነዋሪዎች ግን ለእነ ዲና ሙፍቲ መልስ አላቸው። ምንድን ነው ኮምቦልቻ እና ላሊበላ በምን ቁጥጥር ስር ነው ያልከው? እሱ መረጃ የለሽም? በእናንተ በታጋዎች ነው ያለው። እንግዲህ ሌላ ምን አለ?